ሰላም ይህ ቃና ዜና ቅምሻ ነው የዕለቱ ዋና ዋና ዜናዎች የኢትዮጵያ ብሔራዊ ምርጫ ቦርድ ጠቅላላ ጉባኤያቸው ለማካሄድ ተጨማሪ ጊዜ እንዲሰጣቸው ጥያቄ ካቀረቡ 9 ፓርቲዎች መካከል ለ3ቱ ፍቃድ ሰጠ። ተጨማሪ ጊዜ የሰጣቸው ፓርቲዎች አረና ትግራይ ለዲሞክራሲና ለዋላዊነት፣ የአፋር ህዝብ ዲሞክራሲያዊ ፓርቲ እና ነጻነትና ኩልነት ፓርቲ ናቸው። ያስቸኳይ ጊዜ አዋጁ መነሳት ተከትሎ ገዥው ፓርቲ ጨምሮ 13 ሀገራዊና 13 ክልላዊ ፓርቲዎች በአንድ ወር ጊዜ ውስጥ ጠቅላላ ጉባኤ እንዲያካሂዱና አስፈላጊ የሰነድ ማሻሻያዎችን በማድረግ እንዲያስገቡለት ምርጫ ቦርድ ከሁለት ሳምንት በፊት ማሳሰቢያ መስጠቱ ይታወሳል። ይህን ተከትሎም 9 ፓርቲዎች ተጨማሪ ጊዜ እንዲሰጣቸው ጥያቄ አቅርበው ነበር። ዛሬ ከፓርቲዎች ጋር በተደረገ ምክክር የቦርዱ ሰብሳቢ ብርቱካን ሚደክሳ አረናና የአፋር ህዝብ ዲሞክራሲያዊ ፓርቲዎች በሚንቀሳቀሱባቸው ክልሎች ጦርነት ስላለ ሁኔታው እስኪሻሻል ድረስ የጊዜ ማራዘሚያ አቤቱታ ተቀባይነት ማግኘቱን ገልጿል። ሰብሳቢዋ አክለውም ነጻነትና እኩልነት ፓርቲ ባለበት የፋይናንስና ሎጂስቲክስ ዝግጅት ምክንያት በተሰጠው ቀነ ገደብ ማድረግ እንደማይችል ገልጸው ጉባኤውን መጋቢት 18 ቀን ለማድረግ ያቀረበው ጥያቄ አሳማኝ በመሆኑ በቦርዱ ተቀባይነት ማግኘቱን ጠቁመዋል። ይሁንና ተጨማሪ ጊዜ እንዲሰጣቸው ጥያቄ ያቀረቡት ቀሪ 6 ፓርቲዎች ዝርዝር ስራዎቻቸው በተጠቀሱ ችግር እንዴት እንደሚስተጓጎልና ጠቅላላ ጉባኤ ለማድረግ ቆርጥ ያለ ቀን ጠቅሰው ወደፊት እንዲያቀርቡ ተነግሯቸው ጥያቄያቸው ለጊዜው ተቀባይነት እንዳላገኘ ተገልጿል። ዝርዝር ስራዎቻቸውን እንዲያቀርቡ ከታዘዙ ፓርቲዎች መካከል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ አዲስ ትውልድ ፓርቲ፣ የመላ ኢትዮጵያ አንድነት ድርጅት መኢአድ፣ የኦሮሞ ነጻነት ግንባር ኦነግ፣ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ እና የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ ይገኙበታል። ፓርቲዎቹ ተጨማሪ ቀን እንዲሰጣቸው ካቀረቡት ምክንያት መካከል ለአብነት ኦፌኮ የታሰሩ የፓርቲ አባላት እንዳሉትና ቢሮዎቹ ዝግ መሆናቸውን የሚገልጽ እንዲሁም መኢአድ አባላቱ ከቤንሻንጉልና ከኦሮሚያ ክልል በጸጥታ ምክንያት መምጣት እንደማይችሉ የሚያስረዱ ናቸው። በተጨማሪም አዲስ ትውልድ ፓርቲ ፕሬዝዳንቱ በቅርብ ከእስር በመለቀቃቸው ተጨማሪ ጊዜ እንዲሰጠው፣ ኦብነግ በሶማሌ ክልል ያለውን ድርቅ በምክንያትነት እንዲሁም ኦነግ በቦርዱ አመራሮች መካከል ያለው ክርክር ቅድሚያ እልባት እንዲያገኝ የሚል ምክንያትን አቅርበው ነበር። ፓርቲዎቹ ጥያቄያቸውን ሲያቀርቡ ጠቅላላ ጉባኤያቸውን ለማካሄድ እያደረጉ ያሉትን ዝርዝር እቅድ አላካተቱም በማለት ዝርዝር ስራዎቻቸውን በመጥቀስ ችግሩ እንዴት መርሃ ግብራቸውን እንደሚያስተጓጉል ገልጸው እና ጠቅላላ ጉባኤ ለማድረግ ቆርጥ ያለ ቀን ጠቅሰው ወደፊት እንዲያቀርቡ የቦርዱ ሰብሳቢ አዘዋል። የሊቢያ ፓርላማ የጠቅላይ ሚኒስትር አብዱልሐሚድ ደቢባ ተቀናቃኝ አድርጎ በጠቅላይ ሚኒስትርነት የመረጣቸው ፋቲ በሸጋ ያቀረቡትን ካቢኔ አጸደቀ። ጠቅላይ ሚኒስትር ደቢባ ስልጣን ለመልቀቅ ፈቃደኛ ለመሆናቸው ጋር ተዳምሮ የማክሰኞ የፓርላማ ውሳኔ ሊቢያ 2 ተቀናቃኝ መንግስታት እንዲኖሯት አድርጓል። መቀመጫውን በመስራቁ የሀገሪቷ ክፍል ያደረገው ፓርላማው ባለፈው የፈረንጆች ወር የደቢባ የስልጣን ዘመን ተጠናቋል በማለት በሸጋን በጠቅላይ ሚኒስትርነት መምረጡና ካቢኔ እንዲመሰርቱ ሐላፊ መስጠቱ ይታወሳል። በዚህም መሰረት በሸጋ ላቀረቡት ካቢኔ በፓርላማው ከተገኙት 101 አባላቱ 92ቱ የድጋፍ ድምጻቸውን ሰጥተዋል። የፓርላማው ውሳኔ የደቢባ መንግስት መቀመጫውን ባደረገበት የምዕራብ የሀገሪቷ ክፍል በሚገኙ ኃይሎችና በምስራቅ በሚገኙ ኃይሎች መካከል ግጭት እንዳያስነሳ ስጋት ፈጥሯል። በተደጋጋሚ ስልጣኑን በምርጫ ድምጽ ላገኘ መንግስት ብቻ እንደሚያስረክቡ ሲገልጹ የቆዩት ጠቅላይ ሚኒስትር ደቢባ የፓርላማውን ውሳኔ ተከትሎ ባወጡት መግለጫ ድምጽ አሰጣጡ ህጋዊ ሂደትን ያልተከተለ ነው ሲሉ አጣጥለውታል። ተቀናቃኛቸው በሸጋ ግን የድምጽ አሰጣጥ ሂደቱ ግልጽና በይፋ የተካሄደ ነው በማለት መንግስታቸው ከደቢባ ስልጣኑን ሰላማዊና ደህንነት በተረጋገጠበት መልኩ ይወስዳል ብለዋል። ደቢባ ለዚህ ምላሽ ሁለተኛ ባወጡት መግለጫ በስልጣናቸው እንደሚቀጥሉ ገልጸው ወደ ማንኛውም የመንግስት ተቋም ህንጻ የሚጠጋ አካል ላይ ህጋዊ እርምጃ እንወስዳለን ሲሉ አስጠንቅቀዋል። ጠቅላይ ሚኒስትር ደቢባ እንደ አውሮፓውያን አቆጣጠር በ2020 ዓ.ም በተባበሩት መንግስታት ድርጅት አስተባባሪነት በምስራቅና ምዕራብ ኃይሎች መካከል የተደረሰውን የተኩስ አቁም ስምምነት ተከትሎ ምርጫ እስከሚካሄድ ድረስ ሀገሪቷን እንዲመሩ መመረጣቸው ይታወሳል። ይሁን እንጂ ባለፈው ታህሳስ ወር እንዲካሄድ ቀነ ገደብ ተይዞለት የነበረው ምርጫ በመጨረሻ ሰዓት መሰረዙን ተከትሎ የደቢባ የስልጣን ቆይታ ውዝግብ ሲያስነሳ ቆይቷል።
የኢትዮጵያ ንግድ ባንክ በተያዘው በጀት ዓመት የመጀመሪያዎቹ 6 ወራት ከግብር በፊት 11.2 ቢሊዮን ብር ትርፍ ማግኘቱ ተገለጸ። የባንኩ የግማሽ ዓመት የሥራ አፈጻጸም በገንዘብ ሚኒስቴርና በመንግስት የልማት ድርጅቶች ይዞታና አስተዳደር በሂልተን ሆቴል መገምገሙን አስተዳደሩ በማህበራዊ የትስስር ገጹ አስነብቧል። ባንኩ ከግብር በፊት በሚገኝ ትርፍ ለመሰብሰብ በታቀደ ገንዘብና በቁጠባ አፈጻጸም ረገድ ካቀደው በላይ ያስገኘ ሲሆን በውጭ ምንዛሪ ግኝት በኩል ደግሞ ካቀደው የ84.5% እንዳሳካ ተገልጿል። አስተዳደሩ ባወጣው መረጃ መሰረት የኢትዮጵያ ንግድ ባንክ 42.6 ቢሊዮን ብር ገቢ ሰብስቧል። እንዲሁም በበጀት ዓመቱ የመጀመሪያዎቹ 6 ወራት የውጭ ምንዛሪ ግኝቱ 1.49 ቢሊዮን ዶላር ደርሷል። የባንኩ ጠቅላላ የቁጠባ አፈጻጸም ደግሞ በግማሽ ዓመቱ 823 ቢሊዮን ብር መድረሱ ተገልጿል።